የአማራ ክልል ርዕሰ መስተዳድር አገኘው ተሻገር በወቅታዊ ጉዳይ በሰጡት መግለጫ አሸባሪው የትነግ ቡድን በወረራቸው የአማራ ክልል አካባቢዎች ሴቶችን በመድፈር ወጣቶችን በአሰቃቂ ሁኔታ በመግደልና መሰል ኢሰብአዊ ድርጊቶችን እየፈጸመ መሆኑን ተናግረዋል። ዜጎችን ከማፈናቀል ባለፈ የግለሰብና የመንግስት ሀብት እየዘረፈ መሆኑንም አስረድቷል። ቡድኑ እድሜያቸው ለውጊያ ያልደረሱ ህጻናትን በግንባር በማሰለፍ የጥይት ራት እያደረጋቸው መሆኑን ገልጸው ጦርነቱንም ህዝባዊ ለማድረግ እየጣረ እንደሚገኝና አላማውም ወረራ እንደሆነ ነው አቶ አገኘው ተሻገር ያመለከቱት። የአማራ ክልል ህዝብ ጦርነቱን በተመሳሳይ ህዝባዊ እንዲያደርገው ነው ርዕሰ መስተዳደሩ ጥሪ ያቀረቡት። አሁን የአማራ ህዝብ እንደ ህዝብ በማንነቱ እንዳይኮራና አንገቱን ለማስደፋት ታልሞና ታቅዶ እየሰራ ነው ያለው። የጦርነቱ ዋነኛ ጭብጥ እዚህ ጋር ነው። ይሄ ለአፋር ህዝብ ይሰራል። ይህ ለሌላውም ኢትዮጵያ ብሔር ብሔረሰብ ይሰራል። በወሳኝነት ግን አማራን ማዋረድ እንደ ግብ ይዞ ይንቀሳቀሳል። ከዚህ ጋር ተያይዞ የአማራን ህዝብ ሂሳብ እናወራርዳለን በሚልም ግብ አስቀምጦ ይንቀሳቀስ ስለነበረው ይሄ ጦርነት በዚህ ያበቃል። ይሄ ጦርነት ቀጥታ ኢትዮጵያን የማፍረስ አጀንዳ ያላቸው ኃይሎች የሚረባረቡበት፣ በአገር ውስጥም በውጭም የሚገኙ ኃይሎች ኢትዮጵያ ለማፍረስ የሚረባረቡበት ጦርነት ነው። ስለሆነም የጦርነቱን አጠቃላይ አንድምታ መገንዘብ በጣም ወሳኝ ነው። ወራሪው አሸባሪ ቡድን የከፈተውን ጦርነት ባጠረ ጊዜ በአሸናፊነት ለማጠናቀቅ በተደረገው የክተት ጥሪ ህዝቡ የሰጠው ምላሽ የሚያኮራ ነው ብሏል ርዕሰ መስተዳድሩም። በዚህም በጠላት ኃይል ላይ ጀግናዊ መከላከያ ሰራዊት፣ የልዩ ኃይል፣ የሚሊሻ፣ የፋኖና የአርሶ አደሩ በየሄደባቸው አካባቢዎች ድባቅ እየመታው ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑን አስታውቋል። በአሁኑ ሰዓት ጠላት ሰተት ብሎ ገብቷል። ሰተት ብሎ እንዳይወጣ እያደረግ ነው። እንደ ገብቶ መውጣት የለበትም። የጠላት ኃይል ገብቶ መውጣት የለበትም። እንዳይወጣ ሁሉም ሰው መታገል መቻል አለበት። ይሄን ለማድረግም ሁሉም ህዝብ መረባረብ መቻል አለበት። የያዘውን ይዞ ሁሉም ሰው ክላሽ ላይ ይታጠቅ ይችላል። ሁሉም ሰው መሳሪያ ላይ ይታጠቅ ይችላል። የያዘውን ይዞ በእጁ ያለውን ማናቸውንም ነገር ይዞ ከዚህ ኃይል ጋር መፋለም አለበት ማለት ነው። ይህን ነው እያደረገ ያለው። ይህ ኃይል የአማራ ክልልን ህዝብ አንገት ለማስደፋት ኢትዮጵያን ለማፍረስ ብሎም ለጠላት አጋልጦ ለመስጠት የመጣ አፍራሽ ቡድን በመሆኑ ወደ ክልሉ እንዳይወጣ ህብረተሰቡ በደረሰበት ተከታትሎ በመደምሰስ የተጋድሎ ጀግንነት ሚናውን እንዲወጣ ጠይቀዋል። መከላከያ ኃይላችን፣ ሚሊሻችን፣ ልዩ ኃይላችን፣ ፋኖ አደረጃጀቶቻችን፣ ሌላው መላ ህዝቡ እየታገለ ነው። በአሁኑ ሰዓት የሰሜን ወሎ አርሶ አደሮች በቡድንና በተናጠል ልክ ዋጋውን እየሰጡት ነው ያሉት። ተረጋግቶ እንዳይቀመጥ እያደረጉት ነው ያሉት። መላ ህዝቡ እየታገለ ነው። የሰሜን ጎንደር አርሶ አደሮች፣ የጸለምት አርሶ አደሮች ፊት ለፊት እየታገሉት ነው ያሉት። ይህን እያደረጉት ነው ያለው። የደቡብ ወሎ አርሶ አደሮች በመጣበት በየትኛውም አቅጣጫ እንዳይገባ፣ ወደ ዞኑ እንዳይገባ እየታገሉት ነው ያሉት። ዛሬ ላይ እዚህ እየተወያየን በሁሉም አቅጣጫ ህዝቡ ይህን ኃይል ለመታገል ጥረት እያደረጋ ነው። የጸጥታ መዋቅራችን እየታገለው ነው፣ ፋይት እየተዋጋው ነው ያለው። በዚህ ላይ በጠላት ላይ ከፍተኛ የሆነ በሁሉም ግንባር ላይ ከፍተኛ የሆነ ሰብአዊም ማቴሪያላዊ ኪሳራም እየደረሰበት ነው ያለው። እንዲሁም የሚችለው በግንባር ከመሰለፍ ባለፈ በሎጂስቲክስ አቅርቦትና ደጀን በመሆን ማገዙም እንዲሁም በየአካባቢው ሰርጎ በመግባት በሐሰት ወሬ የሚነዙ ኃይሎችን መለየትና መታገል እንደሚገባ ጠቅሰው ህዝቡ በማህበራዊ የትስስር ገጾች የሚናፈሰውን መመርመርን እንዳለበትም ጠቁመዋል። አሸባሪው በፈጸመው ወረራ ከ500,000 በላይ ህዝብ ከመኖሪያ ቀያው መፈናቀሉን የጠቀሱት ርዕሰ መስተዳድሩ ለዚህም ዓለም አቀፍ ድጋፍ ሰጭ ድርጅቶች እንዲያግዙ ጥሪ አቅርቧል። የአማራ ህዝብ እንደ ጥንት አባቶቹ መስዋዕትነትን ከፍሎ የኢትዮጵያን አንድነት ያስቀጥላል። ጦርነቱ ውስብስብና መራር ቢሆንም በአሸናፊነት ይጠናቀቃል ብለዋል ርዕሰ መስተዳድሩም። አማራ ህዝብ ትላንትም መስዋዕትነት ከፍሎ ሀገራችን አንድነት አጠናክሮ ቀጥሏል። ዛሬም መስዋዕትነት እየከፈለ የኢትዮጵያን አንድነት አጠናክሮ ያስቀጥላል። ኢትዮጵያ አትፈርስም። የኢትዮጵያ አምላክ ይጠብቃታል። ስለሆነም ኢትዮጵያ ለማፍረስ ከየትኛውም ቦታ የተጠራሩ ኃይሎች አይሳካላቸው። ትግሉ ውስብስብ፣ ከባድ፣ መራራ ሊሆን ይችላል። ነገር ግን ኢትዮጵያን ከመፍረስ እንታደጋታለን። ስለሆነም የአማራ ህዝብ የጀመረውን ትግል አጠናክሮ እንዲቀጥል በዚህ አጋጣሚ ጥሬን አስተላልፋለሁ።